በዚህ ክፍል የማይክሮሶፍት ፓወር ፔጅ እናያለን። ፓወር ፔጅ እንግዲህ ከማይክሮሶፍት ፓወር አፕ ካንቫስ ከፓወር አፕ ሞዴል ድራይቭን ቀጥሎ ማይክሮሶፍት ፓወር ፔጅ ነው የሚባለው። ወይም ከማይክሮሶፍት ፓወር ፕላትፎርም ላይ ሆነን የትኛውም አኖኒመስ ዩዘር አክሰስ የሚያደርገውን ዌብሳይት ክሬት ለማድረግ የምንጠቀመው ቱል ነው። ስለዚህ እንዴት አድርገን ማይክሮሶፍት ፓወር ፔጅ ክሬት እናደርጋለን? ክሬት ከማድረጋችን በፊት አንደርስታንድ ማድረግ ያለብን ፓወር ፔጅ ለምንድን ነው ክሬት የምናደርገው? ፓወር ፔጅ ክሬት የምናደርግበት ዋና ምክንያት ማይክሮሶፍት ፓወር አፕ አኖኒመስ ዩዘር ወይንም ፓወር አፕ ስንል ፓወር አፕ ካንቫስ እና ፓወር አፕ ሞዴል ድራይቭን አኖኒመስ ዩዘር፣ ያ ማለት ምን ማለት ነው? አኖኒመስ ዩዘር አክሰስ የሚያደርገው ሳይት ፓብሊክ ፌሲንግ ሳይት ነው የሚባለው። ለምሳሌ የለታ ዳት ኮም ብለን ብንገባ የለታ ዳት ኮም ኤኒዋን ከሳይት ከዚህ ሰርች አድርጎ አክሰስ ማድረግ ይችላል ማለት ነው። ስለዚህ እንደዚህ አይነት ሳይት አኖኒመስ ዩዘር አክሰስ የሚያደርግ ሳይት ነው። አኖኒመስ ዩዘር ፓወር አፕ ካንቫስ እና ሞዴል ድራይቭን አፕ ስለማይፈቅድ ማይክሮሶፍት ሌላ ሶሉሽን ክሬት አድርጓል። ይሄ ሶሉሽን ማይክሮሶፍት ፓወር ፔጅ ነው የሚባለው። ስለዚህ ማይክሮሶፍት ፓወር ፔጅ በመጠቀም ኤክስተርናል ወይንም አኖኒመስ ዩዘሮች ከየትም ሆኖ የራሳቸውን ሪኩዌስት ሳብሚት እንዲያደርጉ፣ ኢንፎርሜሽን ከካምፓኒ አክሰስ እንዲያደርጉ ማይክሮሶፍት ያዘጋጀው ቱል ነው ማለት ነው፣ ፓወር አፕ ፔጅስ። ስለዚህ ይሄን ፓወር አፕ ፔጅስ እንዴት ክሬት እንደምናደርግ እናያለን። ስለዚህ ፓወር ፔጅ ክሬት የምናደርግበት መንገድ ከዚህ በፊት እንደ ፓወር አፕ ካንቫስ ሞዴል ድራይቭን አፕ ክሬት እንደምናደርግ እንደዛው ደሴም ነው ማለት ነው። ስለዚህ ክሬት ላይ ክሊክ አደርጋለሁ። ብላንክ ብል እዚህ ጋር ሶስተኛው ያሳያል ማለት ነው፣ ፓወር ፔጅ ይላል። ስለዚህ ፓወር አፕ ካንቫስ ሰርተን አይተን ነበር፣ ሞዴል ድራይቭን አፕ። ስለዚህ የሚቀረው ምንድን ነው? ፓወር ፔጅ ነው ማለት ነው። ስለዚህ ፓወር ፔጅ እንዴት ክሬት እንደምናደርግ እዚህ ጋር ስታዩት ምንድን ነው? ከዲፊኒሽኑ ክሬት ኖ ኮድ ዌብሳይት ፎር ኢንተርናል ኦር ኤክስተርናል አውዲየንስስ ካስተማይዝ ኢት ቱ ጌት ዘ ፊቸርስ ኤንድ ዘ ሉክስ ዩ ዋንት ይላል። ስለዚህ እዚህ ጋር ክሬት ላለው ክሬት ስል እንግዲህ እዚህ ጋር የምንሰጠው ሳይት ኔም ሁልጊዜ ብራንድ መሆን አለበት። ያ ማለት ምንድን ነው? ኢንተርናሽናል ሌቭል ዩኒክ መሆን አለበት ማለት ነው። እኔ አሁን ጂኤክስ ካምፕ እላለሁ። ጂኤክስ ካምፕ አልኩኝ። ኦኬ ሶ ይሄ ሳይት አለ የለም ብሎ ሲስተሙ ቼክ ያደርጋል ማለት ነው። ስለዚህ ጂኤክስ ካምፕ ዶት ፓወር አፕ ፖርታልስ ዳት ኮም የሚለው ሳይት የለም። ካለ ግን አክሰፕት አያደርግም ማለት ነው ዶሜኑ። ስለዚህ ኢንተርናሽናል ነው ይሄ። በእኛ ዶሜን ሰርቨር ስኮፕ ወይም የእኛ ፓወር አፕ ስኮፕ ሳይሆን በፓወር ፕላትፎርም አጠቃላይ ስኮፕ ስለሆነ ዩኒክ የሆነ ኔም ትሰጣላችሁ። ችግር ካለ እዚህ ጋር ምልክት ያሳያችኋል። ላንጉዌጅ እዚህ ጋር እንግሊሽ ነው ባይ ዲፎልት ያለው። አሁን ክሬት እንላለን ማለት ነው። ምንድን ነው የምለው? ዩር ፓወር አፕ ጂኤክስ ካምፕ ኢዝ ከረንትሊ ቢንግ ፕሮቪዥንድ ካን ቴክ ታይም ይላል። ስለዚህ ሲጨርስ ሲስተሙ ኖቲፊኬሽን ይልካል። ክሬት ካደረግን በኋላ ወደ አፕስ ጋር እንገባለን። ኦኬ ስለዚህ ፕሮቪዥኒንጉን እስከሚጨርስ ድረስ ይሄ እስከ አንድ ሰዓት እና ከዛ በላይ ሊፈጅ ይችላል። ግን እዚህ ጋር ግራይ መልክ ያሳያል። እዚህ ጋር ታይፑን ስናይ ፖርታል ይላል። ስለዚህ ሌሎች ካንቫስ ከሆነ ካንቫስ ይላል። ስለዚህ ኖቲፊኬሽን ከላከ በኋላ እንግዲህ ሳይቱ ምን እንደሚመስል እናያለን። አሁን ሬዲ ሆኗል። ስለዚህ ሶስት ነጥብ ላይ ክሊክ አደርጋለሁ። ከዛ ብራውዝ ማድረግ ይችላለሁ ማለት ነው፣ ማየት ይችላለሁ። ስለዚህ ሳይታችን ይሄንን ይመስላል። ገና ካስተማይዝ አልተደረገ፣ ምንም ኢዲት ያደረግነው ነገር የለም። ስለዚህ ባይ ዲፎልት ፔጁን ስናይ ይሄ ፔጅ ዋን ነው። ሳ ፔጅ ዋን እዚህ ጋር ይታያል። ይሄ ሄደር ሜኒው ነው። እዚህ ጋር ደግሞ ሌላ ፔጅ እናያለን። ፔጅስ ኢን ጀነራል እዚህ ጋር ክሊክ ሲያደርግ እንግዲህ ፔጆች ይታያሉ። ኮንታክታስ ላይ ኮንታክታስ እዚህ ጋር ሰዎች መጻፍ ይችላሉ። እዚህ ጋር ፈርስት ኔም ላስት ኔም ሳብሚት ያደርጋሉ። ሳብሚት ሲደረግ በዳታ ቨርስ ላይ ሳብሚት ይደረጋል። ሳይን ኢን ኦፕሽን እና ሬጅስትሬሽን ኦፕሽን አለ። ስለዚህ አኖኒመስ ዩዘር ይሁን በአክቲቭ ዳይሬክተሪ አውተንቲኬትድ መሆን ይችላሉ። ስለዚህ በአክቲቭ ዳይሬክተሪ አዥር አክቲቭ ዳይሬክተሪ ማለት ኦፊስ 365 ይሁን አክቲቭ ዳይሬክተሪ ዩዘር ፕሮፋይል ማኔጅ የሚያደርግ ነው። ኦኬ እዚህ ጋር ደግሞ እንዲሁ ኢሜይላቸውን ፕሮቫይድ አድርጎ ሬጅስተር ማድረግ ይችላሉ ማለት ነው። ኦኬ ይሄ ሌላኛው ኦፕሽን ነው። እዚህ ጋር ስንመጣ ኢዲት ማድረግ ከፈለግን ሶስት ነጥብ ላይ ክሊክ አድርገን ከዛ ኢዲት እንላለን። ኢዲት ስንል ሁለት ኦፕሽን አለ። አንደኛው ፓወር ፔጅ መጠቀም፣ ሁለተኛ ደግሞ ፓወር አፕ ተጠቅመን ካስተማይዝ ማድረግ። ስለዚህ እስቲ በፓወር ፔጅ
እንሂድ ክሊክ አረኩኝ ሳይታችን አሁን ካረንትሊ ፕራይቬት ሞድ ነው ያለው ወደ ቪዚቢሊቲው ማኔጅ ለፓብሊክ እንድታይ ከፈለግን እዚህ ጋር ማኔጅ ቪዚቢሊቲ ብለን ይሄንን ፔጅ ፓብሊክ መቀየር እንችላለን ማለት ነው ስለዚህ ሴት አስ ዘ ፓብሊክ ፔጅ አሁን እዚህ ጋር ቀየርኩኝ ስለዚህ ከዚህ በኋላ ይሄንን ሴቭ ካረኩ በኋላ ፕሪቪው ሲያደርግ anyone በሌላ ብራውዘር አክሰስ ማድረግ ይችላል ማለት ነው ፔጅስ ጋር ሲመጣ እዚህ ጋር እንግዲህ ፔጃችን በዚህ መልክ ይታየናል አያችሁ ስለዚህ ይሄ ሆም ቶፕ ነው ለምሳሌ እኔ ይሄንን ደብል ክሊክ አድርጌ ኤዲት ማድረግ እችላለሁ ሄደሩን ወይ እዚህ ጋር ኤዲት ሄደር ይለኛል ሶ ይሄንን ሄደር ታይትል ሳይት ታይትል መስጠት እችላለሁ ማለት ነው ለምሳሌ ጂ ኤክስ ካምፕ ብዬ ማስገባት እችላለሁ ሎጎ ካለ ሎጎን ከኮምፒውተር የፈለኩትን ሎጎ አፕሎድ እዚህ ጋር ይለኛል ይሄንን እንደ ሎጎ አድርጌ በስገባ በርግጥ አሁን ጀነራል ኦቨርቪው ነው የምናየው ኦኬ ስለዚህ ሳይታችን በዚህ መልክ ካስተማይዝ ስታይል ዚ ስታይሊንግ ላይ ስንመጣ ላይአውቱን ማስተካከል እንችላለን ይሄንን ኤግዚስቲንግ ቴምፕሌት ካልፈለግን ደግሞ አዲስ ሌላ ቴምፕሌት መጠቀም እንችላለን ስለዚህ ወደ ሆም ቢመለስ እዚህ ጋር ቴምፕሌቶች አሉ እዚህ ጋር ቴምፕሌት ጋር ስንመጣ እንግዲህ ያሉ ቴምፕሌቶች ሁሉ ይታዩኛል ማለት ነው እዚህ ጋር ስለዚህ ለገቨርንመንት ፐርፐስ ምን ተጠቀም ከሆነ እዚህ ጋር የኤዱኬሽን ከሆነ የኤዱኬሽን የገቨርንመንት ከሆነ ምን ፈልገው ፋይናንሻል ከሆነ ፋይናንሻል እዚህ ጋር ለምሳሌ ካለ ይሄንን ፕሪቪው ማየት ይችላል ፕሪቪው ምን እንደመስል በሞባይል ዲቫይስ ላይ ደግሞ ሲሆን ይሄ ዩዘሮች አክሰስ ያደርጉ ምን እንደመስል በዚህ መልኩ ማየት እንችላለን ኢንቫይሮንመንት እዚህ ጋር አለ ኢሚዲየትሊ ስዊች ሲያደርግ አሁን ኢንቫይሮንመንት ስለቀየርኩኝ ክሬት የሚል ኦፕሽን ይታየኛል ማለት ነው create a mill option ይታየኝ ስለዚህ እኔ ከዚህ በፊት ሌላ ፔጆችን ሳይት አሁን create site ላይ ስለዚህ site ወይ ፔጆችን ሳይቶችን create ማድረግ እንችላለን based on the template እኔ አንድ template create አድርጌያለሁ ከexisting okay ስለዚህ እዚህ ጋር edit ማድረግ እችላለሁ preview ማድረግ እችላለሁ ማለት ነው ስለዚህ preview ሲያደርግ preview this site at desktop size ይለኛል ስለዚህ በdesktop size ማየት ከፈለኩ እዚህ ጋር consent ሰጣለሁ consent we have my organization consent ማለት ፍቃድ መስጠት ማለት ነው ሳይን ኢን ለኛል ሳይን ኢን ሊበል ኦኬ ሶ እኔ አሁን አውተንቲኬት ማድረግ የምፈልገው በአዠር አክቲቭ ዳይሬክተሪ አውተንቲኬት ማድረግ ስለምፈልግ ኦሬዲ እዚህ ጋር አዠር አክቲቭ ዳይሬክተሪ ለኔ ፕሮፋይል ስላለኝ በሱ አውተንቲኬት ማድረግ እችላለሁ ኦኬ ስለዚህ አሁን ኢንፎርሜሽኖችን እዚህ ጋር አስገባይለኛል አስገባለሁ ኦኬ ወደ ሆም መመለስ እችላለሁ ማለት ቶፕ ላይ እዚህ ጋር በጣም ደስ የሚል ፊቸር አሁን ከዚህ ቴምፕሌት እንግዲህ እንደምታዩት የተለያየ ስኬጁል አፖይንትመንት መያዝ ይችላል ማለት ነው ስለዚህ እዚህ ጋር ለምሳሌ የዚህ ቀን ሞርኒንግ አፍተርኑን this week ይሄ እንግዲህ የተሰራው ከቴምፕሌት ነው እኔ ክሬት ያደረኩት አይደለም ስለዚህ የመጀመሪያው ቴምፕሌት ክሬት ስታደርጉ ክሬት የምታደርጉት ነው ኦኬ ሶ አሁን እዚህ ጋር ስናይ አንድ ነገር እዚህ ጋር ማየት እንችላለን ሶ እዚህ ጋር ስታይል ይላል ሶ ስታይሉን እዚህ ጋር የተለያየ ስታይሎችን መጠቀም እንችላለን ቴም የተለያየ ቴም አለ እዚህ ጋር ቴሞችን መምረጥ እንችላለን ዳርክ ላይት ይሄንን ኢንስፔክት አድርጌ ስቲል መልከት ኢንስፔክት ሊበል ከዛ ኮዶችን ብናይ እዚህ ጋር እንግዲህ የተለያየ ቡት ስትራፕ ተጠቅሞ ነው ማለት ነው ሪስፖንሲቭ እንዲሆን የተጠቀመው ዳታ እዚህ ጋር ማየት እንችላለን ስለዚህ ይሄ ያንዳንዱ ፔጅ እንዴት ቡልድ እንደተደረገ የሚያሳይ ነው ኦኬ ሞር ደሞ HTML እዚህ ጋር አውቶ ባክስ ላይ መስራት ካልፈለጋችሁ HTML ላይ ሄዳችሁ ኤዲት ማድረግ ትችላላችሁ ማለት ነው እኔ አሁን ኤዲት ዊዝ ቪዥዋል ኮድ ይላል ኤዲት ኮድ ይላል ስለዚህ እዚህ ጋር ክሊክ ሲያደርግ ኦፕን ቪዥዋል ስቱዲዮ ኮድ ይለኛል ኦኬ ሶ ኢቭን በእናንተ ብራውዘር ላይ አሁን ኮምፒውተራችሁ ላይ ቪዥዋል ስቱዲዮ ኮድ ካለ ቪዥዋል ስቱዲዮ ኮድ ይከፍትላችኋል ግን ከሌለ ቪዥዋል ስቱዲዮ ኮድ ራሱ ዌብ ቨርሽን አለ በዌብ ቨርሽን ይከፍትልናል ማለት ነው አሁን ካረንትሊ ከፈተልኝ በዌብ ቨርሽን ቪዥዋል ስቱዲዮ ኮድ ነው ስለዚህ ስክሪፕታችን ይሄን ይመስላል እያንዳንዱ ዲቪዥን እዚህ ጋር ይታየናል ክላስ አለ አሁን አክቹሊ ይሄ ስታይል እዚህ ጋር ስታይሎች እዚህ ጋር እያንዳንዱ የሆነ ኢንላይን የሚባል ስታይሎች ናቸው አፕላይ የተደረጉት እዚህ ጋር እንደምታዩት ከፈለጋችሁ እዚህ ጋር ስታይል ፋይል ክሬት ማድረግ ትችላላችሁ እዚህ ጋር ይታያችኋል ሆም ፔጅ ስር ስለዚህ CSS ዲፋይን ማድረግ ትችላላችሁ ማለት ነው ለምሳሌ ሶ ለፓራግራፍ ዲፋይን ማድረግ የሚፈልገው እዚህ ጋር ብዬ ኮለር ሬድ ማድረግ እችላለሁ ወይም ብራውን ከዚህ እንደዚህ ያረኩ የእያንዳንዱ የሚጽፋቸው ነገሮችን ዲፋይን ማድረግ እችላለሁ ስለዚህ ኤኒ ፓራግራፍ
እዚህ ጋር ስናይ ልክ በዚህ መልክ ነው ማለት ነው። ሶ ይሄንን ኤዲት አርገን ስንጨርስ አውቶማቲካሊ ወደ ፔጃችን ስንመለስ ሲንክ የሚል ኦፕሽን ያሳየናል። ስለዚህ ሲንክ ማለት እንችላለን። ኦኬ ስለዚህ ሲንክ ስንል እኔ አሁን ዲፋይን ያደረኩትን ቫልዩ ሲንክ ያደርግና ቴክስቱን ከለር ኤቭሪቲንግ ወደዚህ ሲንክ ያደርጋል ማለት ነው። ኦኬ ሶ ይሄ ሞር ኦፕሽን አለ። ከዛ እዚህ ጋር ዳታ ላይ ብንመጣ ቴብሎችን እዚህ ጋር ማየት እንችላለን። ምናልባት ፊድባክ የሚል ቴብል አንድ ቴብል እዚህ ጋር አለ። ቫልዩን ልክ ሰዎች ፊድባክ ወይም ኮንታክት አስ ላይ ሲጽፉ እዚህ ጋር የሚታይ ቫልዩዎች ናቸው። ሌላ ለምሳሌ አስፈላጊ ከሆነ ተጨማሪ ቴብል እዚህ ጋር ክሬት ማድረግ እንችላለን። ኦኬ ቴብሉ ልክ እንደ ዳታ ቨርስ ክሬት እንደምናደርግ ለዚህ ሳይት የሚያስፈልግ ዳታ ስቶር የሚያደርገው በዳታ ቨርስ ላይ ክሬት ማድረግ እንችላለን። እነዚህ ደግሞ ያው ሲስተም ላይ ያሉ ዳታ ቨርስ ላይ ያሉ ቴብሎች ናቸው። ይሄ በጣም ደስ የሚል ፊቸሮች ናቸው። ፎርሙን ቪው እዚህ ጋር ሆነን ክሬት ማድረግ እንችላለን። ከዚህ በፊት ስንሰራ ፎርሞችን ሁሉ እዛው ክሬት አድርገን ኮኔክት እናደርግ ነበር። አሁን ግን ይሄ ፊቸር በጣም አንድ ቦታ ላይ ሆነን ወደ ፓወር አፕ ወደ ዳታ ቨርስ ሳንሄድ ሁሉ ነገር እዚሁ ጋር እንድንጨርስ አዲስ በጣም በሚገርም ሁኔታ ዲዛይን ተደርጓል። ኦኬ እዚህ ጋር ሴትአፕ ላይ ለምሳሌ ብንገባ የፔጅ ኢንፎርሜሽን ያሳየናል። ከዛ እዚህ ጋር አውተንቲኬሽን፣ እዚህ ጋር አይደንቲቲ ፕሮቫይደርስ፣ አሁን ከረንትሊ ባይ ዲፎልት ኢናብል የተደረገው አያችሁ፣ አዥር አክቲቭ ዳይሬክተሪ እና ሎካል ሳይኒን አክቲቭ ነው ኢናብልድ ነው። ስለዚህ እኛ ደግሞ ከሌላ ሲስተም ጋር አውተንቲኬት ማድረግ ብንፈልግ ይህን ሳይት ላይክ ለምሳሌ ፌስቡክ ዩዘር ሎጊን ሲያደርግ ሶሻል ሎጊን የሚባለው አይነት ነገር ልክ ፌስቡክ ተጠቅሞ ጉግል ሊንክዲን ተጠቅሞ ሎጊን እንዲያደርግ ከፈለግን አውተንቲኬተሩን አይደንቲቲ ፕሮቫይደሮችን መምረጥ እንችላለን ማለት ነው። ከዚህ ኢናብል ካደረግን ያንን ኦፕሽን እናያለን። ሌላው የቴብል ፐርሚሽን፣ ቅድም ቴብል ክሬት ማድረግ እንደምንችል አይተናል። ስለዚህ ፊድባክ አሁን ለፓብሊክ ዩዘሮች ወይም ኤኒዋን ፊድባክ ሲያደርግ እዚህ ጋር ታያላችሁ። ግሎባል አክሰስ ላይ አክሰስ ታይፕ ግሎባል አክሰስ ነው። ስለዚህ ምን ማድረግ ነው? አክሰስ ክሬት ማድረግ ነው። ስለዚህ ሌላ ቴብል ካለ ደግሞ ሌላ ፐርሚሽን ታይፖችን ክሬት ማድረግ እንችላለን። የሳይቱ ቪዚቢሊቲ ቅድም እንዳየ ነው፣ እዚህ ጋር ፓብሊክ እና ፕራይቬት ማድረግ እንችላለን። እንግዲህ ፕሮግሬሲቭ ዌብ አፕ የሚባለው ሰዎቹ በሞባይል ላይ በተለያየ ዲቫይስ ላይ አክሰስ የሚያደርጉበትን ኮንፊገር ማድረግ እንችላለን ማለት ነው። ስለዚህ ኦቨር ኦል ፓወር ፖርታል አሁንም ፓወር ፔጅ ነው የሚባለው እና ፓወር ፔጅ ይሄን ይመስላል። ሞር አድቫንስድ ፊቸሮችን እንዴት ደግሞ ከቪዥዋል ስቱዲዮ ኮድ ዲዛይን አድርገን እዚህ ኢምፕሊመንት እንደምናደርግ እናያለን።